ውድ ተመልካቾቼ ዛሬ ደግሞ እንደዚህ ቆንጆ የሆነ ተደርቶ የማይጠገብ በእውነት ጉደኛ የመሽሩም ሽሮ ሰርቼላችኋለሁ። ተከታተሉ እስከ መጨረሻው ትወዱታላችሁ። ሰርታችሁ ሽሮ ስትሰሩ በቃ እንደው አለ መሽሩም ራሱ አትስሩ፣ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ስለምትከታተሉኝ አመሰግናለሁ። ቀጥታ ደግሞ አሁን ወደ ስራው እንገባለን ማለት ነው። አሁን ቀጥታ ወደ ስራው ስንገባ ሽንኩርታችንን እንፈጫለን። ይህን ሁሉ ሽንኩርት አልጠቀምም፣ ዝም ብዬ ተቀረው ለሌላ ነገር አስቀምጠዋለሁ። እንዲሁ አንዴ እንድፈጭ ብዬ ነው። ሽንኩርቴን ፈጫለሁኝ። ያው ሽንኩርቴን ፈጭቻለሁ። ቀጥሎ መሽሩሜን ፈጫለሁ ማለት ነው። ያው እዛው ሽንኩርቴ የፈጨሁበት ላይ መልሼ መሽሩሜን ፈጫለሁ ማለት ነው። ምንም ማጠብ አያስፈልግም ማለት ይሄን እንትን ማለት አያስፈልግም። መሽሩም ስንሰራ በነገራችን ላይ አናጥብም፣ በእንትን ነው የምንጠርገው፣ በሶፍት ምናምን ነው የምንጠርገው፣ አይታጠብም በውሃ ማለት ነው። ከዛ ፈጨዋለሁ ይሄንን። ያው ከዛ ልክ እንደተለመደው ጋዜ ለኩሳለሁ፣ ሽንኩርቴን አደርጋለሁ። ከዛ መሽሩሜን አደርጋለሁ በምፈልገው መጠን። እንደፈለግን እንደ ቤተሰባችን መጠን አንደኛ ይሄ ሽሮውን ራሱ ያበረክተዋል። ሁለተኛ ሽሮውን እንደዚህ ዝም ብሎ ስንበላው ጥቅም ላይኖረው ስለሚችል እንደዚህ ከሆነ ነገር ጋር ስንጨምርበት ትንሽ ለጤናችን ቀያር ያለ ነገር ይሆናል ማለት ነው። ይህ ጓደኛ በስለዋለሁ። አሁን በመቀጠል ከዛ በመቀጠል በርበሬን አድርጋለሁ ማለት ነው። ልክ አሁን ስጋ ላይ አድርገን እንደምናሸው ማለት ነው። እዚህ ላይ ብዙ አልፈልግም፣ ብዙ ነው ይፈልግ እንደ ፍላጎቱ በብዙ መጨመር ይችላል። እኔ ግን በትንሹ ነው የምወደው በርበሬ። ከዛ በመቀጠል ደግሞ ዘይት እንደምንፈልገው መጠን ማለት ነው። ያው ዘይት የሽሮ ያጣፍጣል ስለሚባል ነው። በተለያዩ አይነት ዘይቶችን መስራት ይቻላል፣ በዚህ ብቻ ሳይሆን ከዛ በመቀጠል ይኸው በደምብ ቆንጆ ሆኖ ብስ ብሎ በስሚያመጠ ከዛ ምን አደርጋለሁ? ይሄን ጠብ አደርጋለሁ። አሁንም እንደምንፈልገው መጠን እንደ ቤታችን እና እንደምንፈልገው መጠን ነው ማለት ነው የሚሰራው። እንደዚህ ውሃ እንጨምራለሁ። እዚህ ላይ ትንሽ ነጭ ሽንኩርት አደረግበታለሁ። ሰራዛ ነጭ ሽንኩርት የተፈጨ ነው አዘጋጅቼ ነው። ያው እንዴት እንደሰራው ቪዲዮ ገብታችሁ ማየት ትችላላችሁ።
ጊዜ ለብዙ ጊዜ ይበቃችሁም አንድ ጊዜ እንደዚህ እንዴት እንደታዘጋጃላችሁ አንዴ ማለት ነው። አስሬ ከንትን ከማለት ትንሽ ነጭ ሽንኩርት ከዛ ሄ ስኪን ተከተከኝ ድረስ ሹሮዬን በጠብጣለሁ ማለት ነው። በቀዛዋ እንደምንፈልገው ሹሮውንም ወፍራምም ወይንም ቀጭን እንደምንፈልገው መጠን ሹሮአችንን እንጨምራለን። ይሄው ሹሮ አለኝ። ሹሮዬን እዚህ ላይ ጨምራለሁ። ለምን ዝም ብዬ እዛ ውስጥ ከጨመርኩ ሊዋጉል ስለሚችል እንደዚህ አድርጌ በቀዝቃዛ ውሃ በጠብጠዋለሁ። እዛ እዚህ ላይ ትንሽ ቀዝቃዛ ውሃ አድርጋለሁ፣ በጠብጣለሁ ሽሮዬ። ከዛ ይህንን የበጠበጥኩትን ሽሮ እያየው ጨምሬ አንተከትኳለሁ ማለት ነው። ወፈር ሲል ቆንጆ ነው፣ ይጣፍጣል። ልክ የስጋ ወጥ በሉት ራሱ። እንደውም ቪዲዮ ላይ እዚህ ልክ እዛ ላይ እንደሚታየው መልኩን አሳምሮ አያሳይም። ከዛ እናንተ ከትካለን ያው ሽሮ በደንብ መብሰል ስላለበት ጋዛችንን ቀነስ እናደርጋለን። ጨዋችንን እንጨምራለን። ሌላ የምንፈልገው የቅመም አይነት ካለ መጨመር እንችላለን። ያው እንደምታውቁት ሽሮ ለምሳም ለቁርስም ለራትም የሚሆን ነገር ነው። ክድ እናድርገን እናበስላለን። የአሁን ቆንጆ ሆኖ በስሏል። የአሁን እንደዚህ ቆንጆ ሆኖ በስሏል። ይሄንን አውጥተን እንመገባለን። ማክነት ነው፣ በጣም አሪፍ ነው። ያው እንደዚህ ቆንጆ ሆኗል። ስጋ ስጋ ነው የሚለው። ይሄ መሽሮሙ አሪፍ ነው። ሲያዩት ራሱ እንደዛ ነው የሚመስለው። እንደውም ቪዲዮ ላይ ብዙ እንትን አይልም። ለጾም ብቻ ሳይሆን በማንኛውም ሰዓት ራሱ ይሆናል። ለጾም ጊዜ ብቻ ሳይሆን አድርጋችሁ ሰርታችሁ ተሞክሩት፣ ትወዱታላችሁ። ይሄ ያው የተሰራ ነው፣ አልጫ በድንች ነው። ሌላ ጊዜ ደግሞ የዚህን እናመጣለን ማለት ነው፣ የሰራንበትን መንገድ። ሰርታችሁ ተመገቡ ውዶቼ፣ እራሳችሁን ጠብቁ። በጾም ሰዓት ዝም ብላችሁ ምንድነው ስሙ ሽሮ ባዶን ምናምን ከመብላት እንደዚህ ሰርቶ መብላቱ ያዋጣል እላለሁ። በጣም አሪፍ
እውነት ስጋ ያስንቃል። ሞክሩት። እስካሁን እስከ መጨረሻው ስላያችሁ ስለተከታተላችሁ ደግሞ በጣም አመሰግናለሁ። ላይክ ሰብስክራይብ ማድረግ አትርሱ፣ ሼር አድርጉ። እንደዚህ አንዳንድ ነገር ምግብ አይዲያ ስትፈልጉ ገብታችሁ እያያችሁ የምትፈልጉትን መስራት ትችላላችሁ ማለት ነው። በቀላል ዘዴ መጣችሁ በሙሉ። እንደገና ደግሞ ኖቲፊኬሽን ቤል ተጫኑ፣ የምትፈልጉት ነገር የምሰራው አዲስ ነገር ወደ እናንተ እንዲመጣ ማለት ነው። ይሄንን ቁጭ ብዬ አሁን መብላት ነው ስራዬ።